አማራ ክልል የባለስልጣናት ግድያ ሲቀጥል የእንቅስቃሴ ገደበት አለችው ሸዋሮ ከተማ ምሽቱን የተኩሱ ልውጥ ሲደረግ ማምሸቱ ተሰምቷል በተኩሱ ልውጡ አንድ የሸዋሮ ከተማ የፖሊስ አባል ሲገደል በክልሉ አንድ ሳምንት ባልሞላ ጊዜ ውስጥ የተገደሉ የመንግስት አመራሮች ቁጥር ወደ አራት ከፍ ብሏል ጉዳው ከቁጥጥር ውጭ እየወጣ ቢመስልም ክልሉን የሚመራው የአማራ ብልጽግና ግን አብዛኛው የክልሉ አካባቢ አንጻራዊ ሰላም ያለበት ነው ሲል መደመጡ እያነጋገረ ነው በሌላኛው ነው መረጃችን ደግሞ ከኦሮሚያ ክልል ሁለት ጥብቅ መረጃዎች ሲሰሙ አቶ ሽመልስ አብዲሳ ሽማግሌ ተልቆባቸዋል ለአመታት የታሰሩ የኦነግና የኦፌኮ አመራሮችን እንዲፈቱ ኢሰመኮ ከክልሉ መንግስት ጋር ለመወያየት ቀጠሮ መያዙ ተሰምቷል ከኦሮሚያ እስር ቤቶች አሰቃቂ የመብት ጥሰት እየተፈጸመ እንደሚገኝም ኢሰመኮ ጉዳዩ አሳስቦኛል ሲል ገልጿል ይህ እንዳለም በአዳማ ከተማ የቤት ቆጠራ መጀመሩ ግርታን ፈጥሯል የከተማ ነዋሪዎች በቤት ቆጠራ ወቅት ብሔራቸውን እየተጠየቁ መሆኑን ተከትሎ ከባድ ስጋት ገብቶናል ማለታቸው ተሰምቷል ውድ አፍታ ቤተሰቦች ሰላምና ጤና በያላችሁበት የዓለም ዳርቻ ይሁን ለአሁን የተሰሙ ወቅታዊና ትኩስ መረጃዎችን አጠናክረን ወደ እናንተ መተናል እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ ግብዛችን ነው ወደ መረጃዎቹ ንለፍ ከቅርብ ወራቱ ወዲህ የውጊያ ቀጠና የሆነው የአማራ ክልል የባለስልጣናት ግድያ ቀጥሏል ከቀናት በፊት የእንቅስቃሴ ገደብ በጣለችው ከተማ ምሽቱን የተኩሱ ልውጥ ሲደረግ ማምሸቱም ተነግሯል በተኩሱ ልውጡ አንድ የሸዋሩ ቤት ከተማ ፖሊስ አባል ሲገደል በክልሉ አንድ ሳምንት ባልሞላ ጊዜ ውስጥ የተገደሉ የመንግስት አመራሮች ቁጥርም ወደ አራት ከፍ ብሏል ጉዳው ከቁጥጥር ውጪ እየወጣ ቢመስልም ክልሉን የሚመራው የአማራ ብልጽግና ግን አብዛኛው የክልሉ አካባቢ አንጻራዊ ሰላም ያለበት ነው ሲል መደመጡ ተሰምቷል ምክትል ሳጅን ያለለት ደጉ ትላንት ሰኔ 29 በሸዋሮ ከተማ አስተዳደር 08 ቀበሌ ከምሽቱ አራት ሰዓት በስራ ላይ እያለ ባልታወቁ ግለሰቦች በጥይት መገደላቸውን የከተማ አስተዳደሩ አስታውቋል የአሁኑ ግድያ በአማራ ክልል በአንድ ሳምንት ውስጥ የተገደሉ የአካባቢ ባለሥልጣንና የጸጥታ አካላትን ቁጥር ወደ አራት ከፍ አድርጎታል በሰሜን ሸዋ ዞን ሸዋር ቤት ከተማ ማክሰኞ ሰን 28 የከተማ አስተዳደሩ የጸጥታ ዘርፍ ኃላፊ አቶ አብዱ ሁሴን ማንነታቸው ባልታወቁ ግለሰቦች መገደላቸው ይታወሳል በተመሳሳይ ሁኔታ በምስራቅ ጎጃም ዞን ደጀን ወረዳ የደጀን ወረዳ ፖሊስ ጽፈት ቤት ኃላፊ ዋና ኢንስፔክተሩ ዘውዱ ታደል የወንጀል መከላከል ክፍል ኃላፊው ምክትል ኢንስፔክተር ወርቁሽ መልስ በወጡበት ለጊዜው ማንነቱ ባልታወቀ አካል በተከፈተባቸው ጥቃት በተመሳሳይ መገደላቸው ይታወሳል የሸዋሩቢት ከተማ አስተዳደር ጸጥታ ዘርፍ ኃላፊ አቶ አብዱ ሁሴን ባለፈው ማክሰኞ ባልታወቁ ግለሰቦች መገደላቸውን ተከትሎ የከተማ አስተዳደሩ ኮማንድ ፖስት በከተማ ማቋቋሙ ይታወሳል በተጨማሪም አገልግሎት ሰጪ ተቋማት የምሽት ክለቦችን ጨምሮ ከምሽት 12 ሰዓት በኋላ ምንም አይነት አገልግሎት እንዳይሰጡ ክልከላ ማድረጉ ይታወቃል በተመሳሳይ ከተማዋ ነዋሪ ለጸጥታ ተዋቅሩ እገዛውንና ድጋፍ በማድረግ ከተማዋን ካለባት ከፍተኛ የጸጥታ ችግር ልንታደጋት ይገባል ብሏል ሰሞነኛውን የአማራ ክልል የባለስልጣናትና መራሮች ግድያን ተከትሎ የአማራ ክልል መንግስት ኮሚኒኬሽን መግለጫ ሰጥቷል የአማራ ህዝብ ጥያቄ የሚመለሰው ውስጣዊ አንድነትን በማጠናከር ነው ሲልም ተደምጧል የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊው አቶ ግዛቸው ሙሉነ በወቅታዊ ጉዳዮች ላይ በሰጡት መግለጫ በአብዛኛው የክልሉ አካባቢ ልማት የሚካሄድበት ሰላማዊ ሁኔታ ቢኖርም በየጊዜው የሚዋዥቅ የሰላም ችግር የሚገጥመው ክልል መሆኑን አንስተዋል በክልሉ የሆነውን በልኩ መግለጽ ተገቢ መሆኑ መሆኑን ያነሱት ኃላፊው ያልሆነውን ደግሞ አግዝፎና አንሻፎ መግለጽ ተገቢ አይደለም ብለዋል ክልሉ ችግር የሚፈራረቅበትና የሚሰጡ አጀንዶች የሚያርፉበት መሆኑን የገለጹት አቶ ግዛቸው የአማራ ክልል ከነበረው ጦርነት ጫና ያልተላቀቀ መሆኑን ጠቅሰዋል በጦርነቱ ምክንያት ስነ ልቦና ጫና ያለበት መፈናቀል ከቦታ ቦታ በሰላም የመንቀሳቀስ ችግር ሞትና አደጋ ያለበት እንዲሁም የሰላም እጦትና ጫና ያለበት ክልል ነው ሲሉም ተደምጠዋል ለሰላም እጦቱ ምክንያት ውጫዊና ውስጣዊ ጫናዎች መኖራቸውንም አ አስታውቀዋል። በንግግር መፍታት እየተቻለ አካል የሚጎርልበት ነፍስ የሚጠፋበት ሂደት እንዳለም ገልጿል በአንዳንድ አካባቢዎች ጥሩ ያልሆነ አካሄድና እንቅስቃሴ ያለ የሰላም እጦት ሲኖር በተፈለገው ልክ መልማት አይቻልም የተጀመሩ ፕሮጀክቶችም ይስተጓጉላሉ ስርአጥነትም እየሰፋ ሄዳል ብለዋል የሰላም እጦት ሲኖር የኑሮ ውድነት እንደሚያባብስ ና ህዝብን እንደሚጎዳም አስታውሰዋል እነዚህ ችግሮች አማራን እንደ ህዝብ የሚያዋርዱ፣ የበለጠ ችግሮችን እያወሳሰቡ የሚሄዱና ወደኋላ የሚ ያስቀሩ መሆናቸውንም ማንስቷል የአማራ ህዝብ በርካታ ጥያቄዎች እንዳሉበት ያነሱት አላፊው ጥያቄዎችን ለማስመለስ ሰላማዊ ትግልና የውስጥ አንድነት ያስፈልጋል ብለዋል የአማራ ህዝብ ጥያቄ የሚመለሰው ውስጣዊ አንድነትን በማጠናከር በወንድማማችና በእህትማማችነት ላይ በመመስረት በኢትዮጵያዊነት ጥላ ስር ሆኖ በብልህነት ችግሮችን መፍታት ይገባል ሲሉ ተደምጠዋል ወደ ሌላኛው መረጃችን ስናመራ ከኦሮሚያ ክልል ሁለት ጥብቅ መረጃዎች ተሰምተዋል አቶ ሽመልስ አብዲሳ ሽምግልና ተልኮባቸዋል ለአመታት የታሰሩ የኦነግና ኦፌኮ አመራሮች እንዲፈቱ ኢሰመኮ ከክልሉ መንግስት ጋር ለመወያየት ቀጠሮ መያዙ ሲሰማ ከኦሮሚያ እስር ቤቶች አሰቃቂ የመብት ጥሰት እየተፈጸመ እንደሚገኝ ኢሰመኮ ጉዳዩ አሳስቦኛል ሲል ባወጣው መግለጫ ገልጿል ይህ እንዳለም በአዳማ ከተማ የቤት ቆጠራ መጀመሩ በነዋሪዎች ላይ ግርታን ፈጥሯል ከሰሞኑ በ የኦሮሚያ ክልላዊ መንግስት በአዳማ ከተማ አስተዳደር የህዝብ ቆጠራ የሚል ስያሜ የተሰጠው የነዋሪዎችን መረጃ የመሰብሰብ ስራ በበርካቶች ዘንድ ግርታ መፍጠሩን የከተማዋ ነዋሪዎች ተናግረዋል ስማቸውን መግለጽ ያልፈለጉ አንድ የከተማው ነዋሪ ለዋዜማ ራዲዮ እንደተናገሩት ከቀበሌ ነው የመጣኑ የሕዝብ ቆጠራ እያደረግን ነው ያሉ ሰዎች የቤተሰባቸውን ብዛት ብሔር ሃይማኖት የቤተሰባቸውን የጾታ ተዋጽኦ ና እድሜ ተጠይቀው መረጃ እንደሰጡ ገልጸዋል። ሆኖም ነገሩ ግርታንና ስጋትን እንደፈጠረባቸው ገልጸዋል ሌላው የከተማ ነዋሪ በበኩላቸው በተመሳሳይ የእሳቸውንና የቤተሰባቸውን የሃይማኖትና የብሔር እንዲሁም ሌሎች መረጃዎችን ከቀበሌ ለህዝብ ቆጠራ መጣን ላሉ ሰዎች መናገራቸውን ግን ደግሞ ሁኔታው ግን እጅግ ግራጋቢ አጋቢ እንደሆነባቸው ገልጸዋል ከሰሞኑ በከተማው የመኖሪያ ቦታ ካርታን ለማስተካከል በሚል ከነዋሪዎች እየተጠየቀ ካለው ከፍ ያለ ክፍያ ጋር በማያያዝ ሁኔታውን አዲስ ከተመሰረተው የሸገር ከተማ የመፈናቀል እንቅስቃሴ ጋር በማገናኘት ምቾት እንደነሳቸውም ጨምረው ገልጸዋል ይህን መሰሉ ስጋትና ውዥንብር የበርካታ አዳማ ከተማ ነዋሪዎች ጥያቄ መሆኑንም ዋዜማ ራዲዮ ዘግቧል የአዳማ ከተማ አስተዳደር የመንግስት ኮሚኒኬሽን ጽፈት ቤት ኃላፊው አቶ ሙሉጌታ ቃበቶ በበኩላቸው አዳማ ከተማ አስተዳደር በከፍተኛ ደረጃ እየሰፋች ስለሆነ ይህንንም ተከትሎ አዲስ የከተማና ወረዳ አወቃቀር እየተሰራ ስለሆነ ቆጠራው ለዚያ መዋቅር እንዲያግዝ ታስቦ ነው ብሏል የኦሮሚያ ክልላዊ መንግስት በቅርቡ ይፋ እንዳደረገው የአዳማ ከተማ አስተዳደር በዙሪያው ያሉ የአዳማ ወረዳ የገጠሮቹን አካል። ተሳትፎ 24 ቀበሌዎችን እንዲሁም ወንጂና ሶደሬ ከተሞችን በማካተት በጥቅሉ በስድስት ክፍለ ከተሞችና 19 ወረዳዎች እየተዋቀረ መሆኑን አስታውሰዋል ከዚህ በኋላ የቀበሌ መዋቅር አዲስ በሚፈጠረው የአዳማ ከተማ አስተዳደር እንደማይኖር የገለጹት አቶ ሙልጌታ እየተደረገ ያለው ቆጠራ እያንዳንዳቸው ቀበሌዎች ወረዳ ለመሆን በቂ ህዝብ ይኖራቸው አይኖራቸው ለመለየት ና የህዝብ ቁጥር የሚያሟሉት ቀበሌዎች ወደ ወረዳ እንዲያድጉ የማያሟሉት ደግሞ ከሌላ ቀበሌ ጋር ተቀላቅለው ወረዳ እንዲሆኑ ለማስ እንደሆነ ተናግረዋል ይሁንና ግን ብሔርና ሃይማኖትን እየተጠየቀ ያለው እግረ መንገድ መረጃ ለመሰብሰብ ለየትኛውም አካልና በየከተማው ክፍለከተማና ወረዳ ለሚመደቡ አመራሮች በስራቸው ያለ ነዋሪን የብሔር የሃይማኖት የጾታና እድሜ ስብጥር መረጃ ለማዘጋጀት እንጂ ሌላ ምንም አይነት የፖለቲካ አጀንዳ የለውም ብለዋል ከዚሁ ጋር ተያይዞ የኢትዮጵያ ሰብአዊ መብቶች ኮሚሽን በእስር ላይ በሚገኙ የኦሮሞ ነፃነት ግንባር አመራሮች ዙሪያ ለመወያየት ከኦሮሚያ ክልል መንግስት ጋር ቀጠሮ ይዣለሁ ብሏል የኢትዮጵያ ሰብአዊ መብቶች ኮሚሽን ጅማ ቅርንጫፍ ጽፈት ቤት ኃላፊ እንደተናገረው ኮሚሽኑ በእስር ላይ ስለሚገኙ የግንባሩ አመራር አባላትና እንዲሁም ደጋፊዎች ሁኔታ ሲከታተል እንደነበር ተናግረዋል ኃላፊው አክለውም የኦሮሞ ነፃነት ግንባር እንዲሁም የኦፌኮ አባላትና ደጋፊዎች ከህግ አግባብ ውጭ በሆነ መልኩ በጅምላ ተይዘው በእስር ቤት እንደሚገኙ በመጠቆም ኮሚሽኑ ባደረገው ብርቱ ክትትል ከእስር የተፈቱ እንዳሉ ገልጿል ይሁንና አሁንም ሰባት የሚሆኑ የኦሮሞ ነጻነት ግንባር አመራሮች በማረሚያ ቤት ውስጥ ናቸው ብለዋል ለዚህም እልባት ለመስጠት ከክልሉ መንግስት ጋር በቅርቡ ውይይት እንደሚደረግ ገልጸዋል በሌላ በኩልም በክልሉ የመንግስት የጸጥታ ኃይሎች በዜጎችና በህግ ታራሚዎች ላይ ከፍተኛ የሰብዊ መብት ሰት እያደረሱ መሆኑን ኢሰመኮ ገልጿል የጸጥታ ችግር ባለባቸው አካባቢዎች በሚኖሩ ሰላማዊ ዜጎች ላይም በክልሉ ፖሊስ እና ሚሊሻ ከፍተኛ ድብደባ እንደሚፈጸም ሰብአዊ መብታቸውም እንደሚጣስ ገልጸዋል ፍርድ ቤት የዋስ መብት አክብሮላቸው ወይም ነጻናችሁ ተብለው ከተበየነላቸው በኋላ ፖሊስ ታራሚዎችን ከእስር ያለመልቀቅ ሁኔታ በስፋት እንደሚስተዋልም ተሰምቷል የተወደዳችው የአንድ ሀፍታ ቤተሰቦች ለአሁን የያዝናቸው መረጃዎቻችን እነዚህን ይመስሉ ነበር ሰናይ ቀን